سلام دینا چی شانل بیت سوچ ادیس زاری لانچ دیونه پلتفرم اگین چالو استی سون زاری لاسایا اون لاسایا چوننا ریویو نار گاله یا عارف نو دنیا عارف یونه پلتفرم نو تنش لیقویه میچل لانگ ترم یونه پلتفرم نو ኢንቨስት ማድረግ ምትል ጆስ ታርጉበታላችሁ አሊያም ያለ ኢንቨስትመንት ሰራላችሁ ኢሜል አድሬስ ፓስወርድ ድጋሚ ፓስወርድና ኢንቪቴሽን ኮድ ታስገባላችሁ ያው ዲስክሪፕሽን ላይ ሊንክ ስለማስቀምጥላችሁ ራስ ያስገባላችኋል ኦር ስክሪን ላይ የምትመለከቱትን ኮድ ታስገቡና ሪጅስተር አካውንት ልታላችሁ ከዛ በኋላ ተመዘገባላችሁ ማለት ነው እኔ ሎጊን አድርገና መዘገባለሁ ትንሽ ሚቆይ አይነት ፕላትፎርም ነው ዛሬ ነው ክሬት የተደረገው ፕላትፎርሙ እና ደግሞ እንደገባችሁ እናንተ እዚህ ጋር የሚሰጣችሁ 48 USDT ነው ያው VIP 1 3 USDT ብቻ ነው ኢንቨስት የምታደርጉት ጀስት 3 አርጋችሁ ተቀማላችሁ እንዴት እንደምሰራ አስያችሁ ከዛሬ ከምንጠቀማቸው አይነት ፕላትፎርሞች ብዙ መለየት አይልም እዚህ ጋር ሆም ላይ ተመጡና ሪቻርጅ ማድረግ ፈልጉ ጀስት ሪቻርጅ ይላል እሱን አንድ ጊዜ ተነኩታላችሁ ከዛ በኋላ ይሄን አድሬስ ኮፒ ታረጉና በዚህ አድሬስ ሪቻርጅ ታረጋላችሁ ወይ ነው ዲፖዚት ታረጋላችሁ ማለት ነው ዲፖዚት ማድረግ የምትፈልጉ ሰዎች ጀስት ዲፖዚት ታታርጉ መስራት ትችላላችሁ ኦኬ እንዴት እንደምሰሩ ላሳያችሁ አኔ ካረንት ሌቭሌ እዚ ላይ ያለውት ጆይን ማድረግ ከፈለጋችሁ ሲ ላይ ጆይን ጆይ የሚለው ነው ነክታችሁ ነው ኢንቨስት የምታረጉት ሌቭል 1 ላይ 3 ነው ኢንቨስት ማድረግ ያለባችሁት ለመግባት ማለት ነው VIP 1 ስለዚህ እሱን ካረንት ሌቭል ያለውት እኔ VIP 1 ላይ ስለሆንኩኝ የሶስት ዶላርን 20% ነው ማገኘው ሞስዶ ማለት ነው በየቀኑ ኦርደር ማድረገው ማለት ነው ስለዚህ እዚህ ጋር የእጅ ምልክታችሁ ሷናን ጊዜ ክሊክ ታደርጓታላችሁ VIP 1 ነኝ እንግዲህ እዚህ ጋር ግራቢንግ የምታደርጉታለ ስታርት ግራቢንግ ይላለች ሚያን አንድ ጊዜ ክሊክ ታደርጓታላችሁ ከዛ በኋላ እንደዚህ ያመጣላችኋል ሰብሚት ኦርደር ይላል አንድ ጊዜ ክሊክ ታደርጓታላችሁ ከዛ በኋላ እንደምትልኩት ቻናል ቤተሰቦች ኦርደር ኮምፕሊት ዳለ እንግዲህ በቀን 6 ኦርደር ነው እንደዚህ የሚሰራው አሁን አንድ ኦርደር ኮምፕሊት አድርጌያለሁ ማለት ነው እንደዚህ አድርጋችሁ ድጋሚ ተሰራላችሁ ማለት ነው እዚህ ጋር ስታርት ግራቢንግ የሚለውን እየነካችሁ ሰብሚት ኮምፕሊት እዚህ ጋር ሰብሚት ኦርደር እያላችሁ ኦርደራችሁን 6 ተሰራላችሁ ማለት ነው በቀን ያው እንደምትልከው ሁለት ሰርቻለሁ ስለዚህ እንደዚህ አርጌ ሙሉ ሰራለሁ ማለት ነው እሺ እንግዲህ ቻናል ቤተሰቦች እዚህ ጋር እንደምትልከው ታው ሙሉ ጨርሻለሁ ኮምፕሊት አርጌያለሁ ወደ 54.23 ዩኤስዲቲ ሆኖልኛል ስለዚህ አሁን እሱን ወጪ እናረጋለን ማለት ነው እዚህ ማይል ላይ እንመጣለን ከዛ በኋላ ዊዝድሮዋል ሚላለን እንነካለን እናንተ መጀመሪያ ስነኩ አድሬስ አስገቡ ይላችኋል አድሬስና ፓስወርዳችሁን ታስገባላችሁ ስለዚህ እኔ አሁን አስገባሁኝ አድሬስ ሴትአፕ ስላደረኩኝ ዊዝድሮዋል አለው ከ3 እስከ 5 ደቂቃ የሚፈጅ ዊዝድሮዋል እዚህ ቪዥዋል አማውንት ጻፍ ይያለኝ ነው አማውንቱን ጽፍና ፓስወርድ አስገብቼ አዛለሁ ያው እዚህ ጋር እንደምትልከው አማውንቴን አስገብቻለሁ ከዛ ቪዥዋል ሚለውን ነካዋለሁ እንደምትልከው ቪዥዋል ሰብሚት ሰክሰስፉሊ ብሎናል ማለት ነው ስለዚህ ባክ ብለን እንመለሳለን አሁን እንደምትልከው ባላንሳችን መልሶ 51 ሆኗል ማለት ነው መጀመሪያ እንግዲህ ለበበለ ቻናል ቤተሰቦች ኢንቨስት ያደርግነው 3 USDT ነው ለጆይ ለማድረግ ማለት ነው ስለዚህ እነዚህ አርጋችሁ ግራብ አርጋችሁ ቪዥዋል ትሉትና ከዛ በኋላ ከሶስት ካምፕስ ደቂቃ ባለው ወደ ዋሌታችሁ ይገባላችኋል ማለት ነው እዚህ ጋር ካስተመር ሰርቪስ አለ እንዲሁም ደግሞ እዚህ ጋር ቲም ሪፖርት የሚልም አለ እሱ ላይ ገብታችሁ ኢንቫይት አደረጋችኋቸውን ሰዎች እዚህ ጋር ማየት ትችላላችሁ አሊያም ደግሞ ባክ ብላችሁ እዚህ ሆም ላይ ትመጡና ኢንቪቴሽን ሊንካችሁ አለ እዚህ ጋር ኢንቫይት የሚላለ እሱ ነክታችሁ ይኸውና ኢንቪቴሽን ትናችሁ ኮዳችሁ ኮፒ ታደረጉና ለሰዎች ትልካላችሁ ይኸው እዚህ ጋር ቻናል ቤተሰቦች እናንተ እያሳዩችሁ 3.23 USDT ወደ ዋሌቴ ገብቶልኛል ማለት ነው ስለዚህ ሪል የሆነ ፕላትፎርም ነው በጣም ተጠቀምበታላችሁ በአንድ ቀን ነው እንግዲህ ያተረፍኩበት ስለዚህ እናንተ እንደዚህ አርጋችሁ ግራቢንግ አርጋችሁ ትሰራላችሁ ማለት ነው ትራንዛክሽን ላሳያችሁ ገብቼ ይሄው እና እዚህ ጋር እንደተለከቱት ቻናል ቤተሰቦች 3.23 USDT አሁን ተቀብያለሁ ማለት ነው ሪሲቭ አድርጌያለሁ እንግዲህ እንደ ፕሩፉን አሳይቻችኋለሁ የራሳችሁን ሪሰርች ሰርታችሁ ገቡበት ግን ለፕላትፎርሙ አሁን ዛሬ ነው ላውንች ዲዮ ነው ስለዚህ መስራት ትችላላችሁ ማለት ነው በጣም አሪፍ ነው እንደኔ ተጠቀሙበትላችኋለሁ ይሄን ሪቪው ላደርግላችሁ የመጣሁት ሰውን ኢንቫይት አድርጋችሁ ደግሞ ሞር ተጠቃሚም ትሆናላችሁ ማለት ነው ኢንቨስታት አድርጉ ራስዎን ትሰሩ ተጠቃሚ ትሆናላችሁ የቻናል ቤተሰቦች ቪዲዮ ይሄን ይመስል ነበር ሰብስክራይብ ማድረጋችሁ እንዳትረሱ ቴሌግራም ቻናል ጆይን በማድረግ አዳዲስ ነገሮችን አሳውቃችኋለሁ በቀጣይ ባርሽና ብርት ቪዲዮስ ከምን ጋር እንደረስ ደህና ሁኑ